12 አይነት ኦፍ ክሪፕቶከረንሲዎችን በየ5 ደቂቃው እንዴት ክሌም እናደርጋለን? ክሪፕቶከረንሲዎች ሲባል ደግሞ ትላልቆቹ ናቸው። እነ ቢትኮይን፣ ዶጅ ኮይን፣ ላይት ኮይን፣ ቲአርኤክስ፣ ቢኤንፒ ሌሎችም አሉ፣ ኢቴሪየም አለ። እነዚህን በየ5 ደቂቃ ኢንተርቫሉ ቀጥታ ወደ ፋሴት ፔይ አካውንታችን ወዲያው አንዴ ስንሰራ አንዴ ይገባል። ስለዚህ ይሄንን ስራ እንዴት እንደሆነ አሳያችኋለሁ። ሁሉንም ክሌም ማድረግ ትችላላችሁ። ስለዚህ ለዚህ ማሳያችሁ አሰራር እናንተ በስነ ስርዓት መከታተል ብቻ ነው የሚጠበቀው። ከዛ ውጭ ተመልሼ እመጣለሁ። የትም እንዳትሄዱ ጠብቁኝ። ሰላም ጓደኞቼ እንዴት ናችሁ? አማን ነኝ በድጋሜ። ዛሬም አዲስ ቪዲዮ ይዤላችሁ መጥቻለሁ። ዛሬ ቪዲዮአችን ላይ የሚሆነው ደግሞ 12 አይነት ክሪፕቶከረንሲዎችን እነሱን በየ5 ደቂቃ ኢንተርቫል ክሌም እናደርጋቸዋለን። ወደ ፋሴት ፔያችን ነው የሚሄደው። አንዴ ክሌም ስናደርግ ቀጥታ ይገባል። ስለዚህ ሊሚት የለውም። ሚኒማም ዊዝድሮዋል የአንደኛው ስራ ስንሰራ ወዲያው ይገባል። 5 ደቂቃ ጠብቀን ደግሞ ወዲያው ስራ ሰርተን ወዲያው ይገባል። እንደዛ ነው። ስለዚህ እንዴት እንደሆነ አሳያችኋለሁ። ለቻናሌ ግን አዲስ ከሆናችሁ ማይክቴክ ብላችሁ ብትገቡ ብዙ ስራዎችን ታገኛላችሁ። ብዙ የሚከፍሉ ስራዎች አሉ። እየገባችሁ ሁሉንም ማየት ትችላላችሁ፣ ሁሉንም መስራት ትችላላችሁ። ከዛ ውጭ አዲስ ከሆናችሁ ግን ሰብስክራይብ አድርጉ። ነባር ለሆናችሁ ሰዎችም እንደዚሁ ሰብስክራይብ ያላደረጋችሁ ሰዎች ካላችሁ ሰብስክራይብ እያደረጋችሁ ኖቲፊኬሽን ቤልም ኦል እያደረጋችሁ ከዛ ውጭ ቪዲዮውን ካሁን ጀምረን ላይክ ማድረግ እንችላለን። ያው በዚህ ቪዲዮ ላይ ቢያንስ 200 ላይክ ያስፈልገዋል። 12 አይነት ክሪፕቶከረንሲዎች ናቸው ማሳያችሁ። ስለዚህ 200 ላይክ ያንሰዋልም ብዬ አስባለሁ። ቀጥታ ወደ ስራችን ስንገባ ክሌም ፍሪ ኮይንስ የሚባል ዌብሳይት አለ። claimfreecoins.io የሚባል አለ። አንዱን ስራ ላይ ብቻ በፊት አሳይቻችኋለሁ። አሁን ግን ሁሉንም እንዴት እንደምትሰሩ ለማሳየት ያክል ነው። ፕላስ ደግሞ አዳዲስ ሰዎች ብዙ አላችሁ እንዴት እንደሆነ ፕላስ እስካሁን ድረስ እየሰራ መሆኑን ይሄ ዌብሳይት እንድታቁት ነው። እንደምታዩት የተለያዩ ክሪፕቶከረንሲዎች አሉ። እዚህ ጋር ቢትኮይን አለ፣ ዶጅ ኮይን አለ፣ ላይት ኮይን ኦር ኤልቲሲ፣ ቲአርኤክስ አለ፣ ቢኤንፒ አለ፣ ዳሽ አለ፣ ዶጅ ባይት አለ፣ ማን ነው ዲጂ ባይት አለ፣ ጂ ካሽ አለ፣ ዩኤስዲ ቴዘር ባለፈው የሰራ ነው፣ ኢቴሪየም እና ቢትኮይን ካሽ እና ደግሞ ይሄ ፌዮራ ነው ምናምን ይባላል፣ ኤፍኢዋይ ፌዮራ። እነዚህ ሁሉም ፋሴት ፔይ ላይ ያሉ ክሪፕቶከረንሲዎች ናቸው። እንደምታያቸው እዚህ ጋር ቢትኮይን፣ ኢቴሪየም እያለ እዚህ ጋር ሁሉም 12ቱ እዚህ ላይ ያሉ። ሶሎና ብቻ እዚህ ጋር ተጨማሪ አለ። ሌላ ነገርም ይኖር ይችላል። እዚህ ጋር ግን ሶሎና ነው እዚህ ጋር እስካሁን ድረስ ያለው ሶሎና ነው። ተጨማሪ እዚህ ላይ ሶሎና የለም። በፊት ሶሎና ክሬት ሳይደረግ በፊት የነበረው ዌብሳይት ስለሆነ ይመስለኛል፣ በፊት ስለማውቀው ነው የሚሄድ እና በዛ መሰረት እንደምታዩት ጀስት ሰማያዊ በተኖች ላይ እያንዳንዱ ላይ ሰማያዊ በተኖች ላይ ክሊክ እያደረግን ነው ክሌም እናደርገው። ስለዚህ አሁን እንዴት ክሌም እናደርግ የሚለውን መጀመሪያ በአንደኛው እንጀምር። አሁን ለምሳሌ ዶጅ ኮይን እዚህ ጋር አለ። ዶጅ ኮይን ላይ ክሊክ እናደርጋለን። ላዩ ላይ ኤቭሪ 5 ሚኒትስ ነው እንደምታዩት፣ ኤቭሪ 5 ሚኒትስ ክሌም ማድረግ እንችላለን ሁሉንም ማለት ነው። ስለዚህ እዚህ ጋር የተጻፈው ክሌም 0.01 ዶጅ ኮይን ኤቭሪ 5 ሚኒት ሰጣችኋለሁ ይላል። 0.01 አይሰጥም። ከዛ ያነሰ ነገር ነው የሚሰጠው። እርግጠኛ ደግሞ ከዛ በታች ነው የሚሰጠው። እሱ ሁሌ ሞክሬያለሁ እኔ። ስለዚህ ክሊክ እናደርግ ላይ ዶጅ ኮይን የሚለው ላይ እንደምታዩት this ዶጅ ኮይን ፋሴት requires ፋሴት ፔይ አካውንት to claim። ስለዚህ ፋሴት ፔይ አካውንታችን ዋሌት አድሬሳችን መተን እናስገባለን ማለት። ስለዚህ ይሄን ያክል ኤቭሪ 5 ሚኒት ክሌም አድርጉ ይላል። ይሄን ያክል አይሆንም፣ ከዛ ያነሰ ነገር ነው የሚሆነው። ስለዚህ መጀመሪያ ፋሴት ፔይ ሄደን ዲፖዚት ነው የምናደርገው። ዲፖዚት የሚለው ኦፕሽን እዚህ ጋር እናንተም በስልካችሁ ላይ ሲሆን ዲፖዚት የምትለው ኦፕሽን ታገኛላችሁ። እዛ እንሄድና የዶጅ ኮይን ዋሌት አድሬሱን ኮፒ እናደርጋለን። ኮፒ አድርገን አምጥተን እዚህ ጋር መተን እዚች ላይ ፔስት ማድረግ ነው። ያው ዌብሳይቱ አንዳንድ ጊዜ እንትን ስለሚኖሩ አዶች እንደምታያቸው እዚህ ዙሪያው ላይ አድ አለ። እሱን ካስገባን በኋላ እዚህ ጋር ወረድ ብለን ሎጊን የምትላለች። እዚህ ጋር የሪፈራል እንትን አለ፣ ሪፈራል ሊንክ አለ። እዚህ ጋር የዶጅ ኮይን አድሬሳችን ካስገባን በኋላ ራሱ አውቶማቲካሊ ይሰራዋል። አሁን ሎጊን ካልኩት በኋላ ሎጊን ካለጋችሁ በኋላ እንደዚህ ይመጣና ከዛ በኋላ ኮንቲኒው የምትል ትመጣለች። ኦልሬዲ እዚህ ጋር ሪፈራል እንትናችን ሊንካችን የኛ ዋሌት አድሬስ አስገብቶ ሪፈራል ሰርቷል። እንደምታዩት ሪፈራል 50% እናገኝበታለን። ብዙ ነው፣ ግማሽ ማለት ነው። ስለዚህ ኮንቲኒው እንላለን። እዚህ ጋር ኮንቲኒው ስንል እነዚህ ካፕቻዎችን ሞላቸዋለን። ይሄ አውቶማቲካሊ ይሞላል። እነዚህ ደግሞ ቅደም ተከተል ካስትሎፍ ምናምን ይላል። የትኛውን መሰላችሁ? ይሄ ከዛ ደግሞ ባክ ምናምን የሚል ያለ ከዛ ችኛዋ ናት መጨረሻ ሚስፊል ኦር ሳምቲንግ። ከዛ ቬሪፋይ የምትላለች ቬሪፋይ እንላታለን አንዴ። ከዛ ያስሞልናል፣ ጌት ሊንክ ውስጥ ይከተናል። እዚህ ጋር ክሊክ ሂር ቱ ኮንቲኒው የሚለው ክሊክ እናደርግና ከዛ ወደ 7 ሰከንድ የምትቆጥረው ቦታ ይወስድናል። ከዛ በኋላ እዚህ ጋር ጌት ሊንክ የምትል ትመጣልናለች። የዛኔ ስራውን እንጨርሳለን ማለት ነው።
በእንደዚህ መሰረት የ5 ደቂቃ ክሌም ማድረግ ያለብን ክሌም አድርገን እንጨርሳለን። እነዚህ አድቨርታይዝመንቶች እንደዚህ ኤክስ ያደረጋችሁ እንደምታዩት 145122 አካባቢ ዶቶሺ ነው የሚባለው ልክ ሳቶሺ እንደምታለው ኦር ሊቶሺ እንደምንለው ዶቶሺ ምን ያክል ሰጠኝ ማለት 145112። ስለዚህ እዚህ ጋር ሄደን ዳሽቦርድ ላይ ታች ስናይ ክሌም ፍሪ ዶጅ የሚለው ላይ የላከልኝ እንደምታዩት 145112 የሚለው ይሄንን ሂሳብ ማለት ነው። ይሄንን በዶቶሺ ሂሳብ ይሄን ያክል አዘርዋይስ 0.001 ዶጅ ኮይን ማለት ነው ሂሳቡ እንትን ሲባል ሲታሰብ 0 ምናምን ብለን ከቆጠራችሁት ዶጅ ኮይን ነው ብላችሁ የምትጠሩት። አዘርዋይስ 145112 ካላችሁ ግን ዶቶሺ ነው ተብሎ የሚጠራው። ስለዚህ በእንደዛ መሰረት ይሄን ያክል ልኮልኛል። ሌሎቹንም እንደዛው አድርገን ክሌም ማድረግ እንችላለን። ጀስት ቪዲዮ ማብዛት ትርጉም የለውም። ሁሉንም ግን የሚሰሩ ናቸው ሁሉም ዌብሳይቶች። ባቂ ላሳያችሁና እንዳለ ሊሱ እንደምታዩቸው እነዚህ ሁሉም አይነቶችን ዶጅ ኮይንም ላይት ኮይንም ሁሉንም እንደዚህ ክሌም ማድረግ እንችላለን። ቲአርኤክስ ቢኤንፒ አለ። እነዚህ ሁሉም ፊ ለመክፈል የምንጠቀምባቸው ቢኤንፒዎችን እዚህ ላይ ኮሌክት ማድረግ እንችላለን። ኢቴሪየምም እንደዚሁ መሰብሰብ እንችላለን። ኢቴሪየም ስትሰበስቡ ሜታ ማስክ ነው ኮኔክት አድርጎ የሚላችሁ እዚህ ጋር ፋሴት ፔይ ላይ ስንገባ ማን ነው ዲፖዚት ላይ ስንገቡ እዚህ ጋር ሜታ ማስክ ይላል። ዲፖዚት ዊዝ ሜታ ማስክ የሚለው በሜታ ማስክ ምንድነው በሜታ ማስክ ዋሌት አድሬስ ነው ዲፖዚት ማድረግ የምትችሉት ነው የሚላችሁ። ሜታ ማስክ የምትል እቺን የምትመስል እንደ ፎክስ የምትመስል እንትን አለች አፕሊኬሽን አለች። እንትን ላይ ካገኛችሁት ማለት ቀጥታ ምንድነው ፕሌይ ስቶር ላይ ጉግል ፕሌይ ስቶር ላይ ማግኘት ትችላላችሁ። እዛ ገብታችሁ ዳውንሎድ አድርጋችሁ ሜታ ማስክ ክሬት አድርጋችሁ ምናምን ለምታውቁት ሰዎች የሱን ዋሌት አድሬስ ናችሁ ይዛችሁ የምትመጡ። ለምሳሌ ትረስት ዋሌታችን ላይ ኢቴሪየም አለ አይደለ? የኢቴሪየሙን ኮንትራክት አድሬስ ማን ነው ዋሌት አድሬሱን ይዛችሁ መጣችሁ እዚህ ጋር ነው ዲፖዚት የምታደርጉት። እዚህ ጋር የዚህን ለማስተካከል ሊንክ ነው የምታደርጉት። ሊንክ አድሬስ ብላችሁ እዚህ ጋር ሊንክ አድሬስ ብላችሁ ገብታችሁ የምትፈልጉትን ምንድነው ኢቴሪየም ትመርጣላችሁ። ከዛ በኋላ በኢቴሪየም ደግሞ እዚህ ጋር ስትመጡ ማለት አድሬሱን ኮፒ ታደርጋላችሁ ፔስት ታደርጋላችሁ። እዚህ ጋር ስሙን ትሰጡታላችሁ የምትፈልጉትን ኢቴሪየም 1 ኢቴሪየም 2 እያላችሁ እዚህ ጋር የምትፈልጉት ክሪፕቶ ከረንሲ ይላችሁና ኢቴሪየም ከዛ በኋላ ሊንክ ብላችሁ ታስቀምጣላችሁ። ከዛ በኋላ ሁሌ ዊዝድሮል ስታደርጉ በዛ ይሆናል ማለት ነው። ሜታ ማስክ የሚልም ራሱ ይቻላል። ለዚህ ጋር ነበር እኔ ከላይ ኤክስቴንሽን ነበር ጠፍቶብኝ ነው። በእንደዛ መሰረት ነው እሱን ችግር የለውም ሌላ ጊዜ ያሳያችኋል። አሁን ግን ሌሎችን ስራዎች በእንደዛ መሰረት ኤቭሪ 5 ሚኒት ክሌም ማድረግ ትችላላችሁ ማለት ነው። ስለዚህ ሌላ ነገር አንድ ነገር ነገራችሁ የምፈልገው ይሄ እነዚህ ስራዎችን ዩኤስዲ ፋሴት ፔይ ላይ አውቶ ፎሴት ላይ እና ደግሞ አንደኛው ምን ነበር በፊት ያሳያችሁ የፋሴት ሶል የሚሉት እነዚህ ዊዝድሮል ስታደርጉት ባላንስ ላይ ኢንሰፊሽንት ነው ምናምን የሚላችሁ ተኮን ለሁላችሁም መንገር የምፈልገው ዌብሳይቱ እዚህ ዌብሳይት ላይ እዚህ ፕላትፎርም ላይ ማለት ሰዎቹ ከሌላ ቦታ ነው ዲፖዚት የሚያደርጉት እዚህ ቦታ ላይ እና ወደዚህ ስራ መታችሁ ስትሰሩ ባላንሳቸው ላይ እዚህ ዌብሳይት ላይ ነው የሚኖረው። ያ ፋሴት እኛ ዊዝድሮል የምናደርገው እዚሁ ራሱ ላይ እዚህ ዌብሳይት ላይ መኖር አለበት እና ዊዝድሮል ስትጠይቁ እና ሰፊሽንት ወር ደግሞ የላቸውም ነው የሚላችሁ። በአጠቃላይ ብዙ ጊዜ ጠይቃችሁኛል ኢንሰፊሽንት ቶከንስ እናንተን ጥያቄ ኦር እናንተ ዊዝድሮል ኮምፕሊት ለማድረግ ኢንሰፊሽንት ቶከንስ ኦር ኢንሰፊሽንት ኮይንስ ምናምን ይላቸዋል። ያ ማለት እዚህ ዌብሳይት ላይ አንከፍላችሁም ማለት አይደለም፣ እንደዛ አይደለም። እዚህ ዌብሳይት ላይ ግን ዲፖዚት የተደረገ ኮይኖች ስለሌለን ዲፖዚት ከሌላ ቦታ ነው ዲፖዚት የሚያደርጉት ነው። ያንን ዲፖዚት ከሚያደርጉ ትንሽ ጠብቁም ነው ማለትም 30 ደቂቃ 10 ደቂቃ ጋፕ እየሰጣችሁ ኢቭን 1 ሰዓት እየሰጣችሁ ዊዝድሮል ብትጠይቁት ይሰራል ይመጣል ተመልሶ። እኔ ምንም ብዙ ጊዜ ያጋጥሞኛል እናንተም ያጋጥማችኋል። ከዛ በኋላ ግን ሶልቭ እንደተደረገላችሁ ዊዝድሮል እንዳደረገላችሁ ይገባኛል። እዚህ ላይም አውቶ ፎሴት ላይም እዚህ ላይ ማለት ነው። ፕላስ ደግሞ አሁን ሪሰንት ያየነው የዩኤስዲቲ ፋሴት ላይ አንዳንዴ ዊዝድሮል ሲጠየቅ እንደዛ ይመጣል። አሁን እዚህ ዊዝድሮል ስለው እኔ ላይ ሊሰራ ይችላል ቀጥታ ግን ምንም ችግር የለበትም። ይሄው እንደምታዩት ጉድ ጆብ ይሄን ያክል ዊዝድሮል አድርገሃል ሄደ ማለት ነው። ስለዚህ በእንደዚህ መሰረት እንትን አትበሉ ማለት አትጨናነቁበት፣ ቀላል ነገር ነው። ወዲያው ዊዝድሮል ማድረግ ይቻላል። ስለዚህ ይሄን ያህል ካልኳችሁ ያው እነዚህ ስራዎችን ገብታችሁ መስራታችሁ እንዳትረሱ። ሁሉም ላይ ያው 50% ሪፈራል አለው። በሁሉም ሊንካችሁ መላክ አለባችሁ ይመስለኛል። ምክንያቱም እዚህ ጋር የቲአርኤክስ ሰምታችሁ ኮፒ አድርገን ሎጊን እናደርጋለን። ከገባን በኋላ አንዴ ላሳያችሁ እዚህ ጋርና ቲአርኤክስ ዲፖዚት እንዳለን ወዛት ቲአርኤክሳችን እዚህ ጋር ኮፒ አድርገን እናመጣለን። ዌብሳይታችን ላይ እንሄዳለን። እዚህ ጋር መተን እሺ አንዴ እዚህ ጋር መተን ፔስት እዛ ሎጊን
እዛ ደግሞ ውስጥ እንገባና ኮንቲኒው ላለን እዚህ ጋር እንደምታዩት 50% ሪፈራል ኮሚሽን አለው። ስለዚህ 50%ን እንደሳታመልጠን እነዚህንም ሁሉንም መስጠት አለብን። ስለዚህ በእንደዚህ መሰረት ሁሉንም ስራዎችን ክሌም እናደርጋለን ማለት ነው። 12 አይነቶቹ ክሌም እናደርጋለን ወደ ባላንሳችን። አትሊስት እዚህ ጋር ያለው ባላንስ ሁሉም ላይ ይኖረናል ማለት ነው የተወሰነ። ስለዚህ በእነዚህ መሰረት ሁሉንም ስራ ሰርታችሁ ከፈለጋችሁ ወደ BNB ኮንቨርት አድርጋችሁ የአንዳንድ ኤርድሮፖች ፊ መክፈያ ይሆናችኋል። ስለዚህ ይሄን ያክል ካልኳችሁ ሌላ ጊዜ ደግሞ ሌላ አዲስ ስራ ይዤላችሁ እመጣለሁ። ትናንትና ማታ ብያችሁ ነበር፣ ሜቢ ዛሬ ማታ ይዤላችሁ መጣ ሆናለሁ። ስለዚህ እስከዛው ድረስ ግን እነዚህ ስራዎችን ቶሎ ብላችሁ ክሌም አድርጉ። ለቻናል አዲስ ሆናችሁ ማግኘት ይባላል የኦንላይን ስራዎች በመስራት ቢያንስ 1 አመት በላይ የቆየ ቻናል ነው እና ደግሞ ወደ 130 ምናምን አካባቢ ቪዲዮዎች አሉ። 132 ቪዲዮ ይመስለኛል። ሁሉንም ያው ገብታችሁ መስራት ትችላላችሁ። ፕላስ ሪሰንትሊ ያሉት ነገሮች ስለ ክሪፕቶከረንሲዎች ሞር ፎከስ ያደረገ ስለሆነ ማለትም ትልቅ ቼንጅ የሚያመጡ ነገሮች ስለሆኑ ስለዚህ የገባችሁ እነሱንም ሞር ብታያችሁ ኤርድሮፖችን ክሌም ብታደርጉ የተሻለ ይመስለኛል። ስለዚህ ይሄን ያክል ካልኳችሁ ቪዲዮውን ግን ላይክ ማድረግ እንዳትረሱ። በቀጣይ ቪዲዮ ላይ እስከምንገናኝ ሰላም ሁኑልኝ። ቻው ባይ ባይ።